እኔ ካክስቴ ጋር ነው ያደኩት እኔ እንጃ እስከማውቀው ድረስ ልጄ ብላኝ አታውቅም እና በጣም ደነቀኝ በዛ የተነሳና እዚህ ጋር ልጆች መጥተው የሚደርስባቸው ማአት ነገር እንዳለ ምናምን ግን አንድ ፓርት ማይነገረው ፓርት ምን መሰለህ እዛ ወረቀታቸው የነዚህ ልጆች ፋይል እንኳን በስነ ስርዓት አያዝ በጣም ጠርጥሬያት ነበር ምናልባት ዘመዱ ልትሆን ትችላለች ብዬ እንደዛ ስላጋጠመኝ ብዙ ጊዜ እንዳየነው ከሆነ ሚካኤል በጣም እሳቸውን ይመስላል አባቱም እንደሆኑ ነው ምን ጠርጥረው ይሄ ጥርጣሬ በጣም አስቸጋሪ ሁኔታ ነው ያለው ብዙ ልጆች ናቸው ወላጆቻቸውን የሚፈልጉ ግን ምንም አይነት እርዳታ ኢትዮጵያ ውስጥ የለም ለነዚህ ልጆች ናቸው ኢትዮጵያውያን ናቸው መቼስ አይደንቲቲያቸው አይፋቅ ይሄው አደጉና ጥያቄ ጀመሩ ብዙ ናቸው ደግሞ ባይዘወይ ዛሬ እንዲበላሁኝ ዛሬ እንዲጠጣው ዛሬ ያለቀስኩኝ አንቺ ትዛልሽኝ ምናምን እያለች የምትጽፍ ልጅ አለች ሴቶችና ህፃናት ኦፊስ ሄጄ እንደዚህ የምትሰቃይ ልጅ አለች ብዬ ስናገር ምን አለች እምዬ ኢትዮጵያ አለች ምናምን ብሎ በጣም አሾፍብኝ ነው ልጅ የእውነት ነው ልጅቷ ግን ኢትዮጵያ ድረስ ሄጄ እንደገና መሰበር አፈልግም ብዙ ጊዜ ልቤ ተሰብሯል የ5 አመት ልጅ ሆኖ ባይ ዘ ወይ መርካቶ ሄዶ ሴቶች ማአት ተሰብስበው አየና እየጮኸ በእንግሊዘኛ ማለት ነው እናቴን ያያችሁ ይሄው መጥቻለሁ ከካናዳ ምናምን እና ምንም ለምን ሰጠች እንዲሆነች የሚለው እሱን ከሷ በላይ የሚያመውና ከሷ በላይ የሚገባው የለም በተወለደ በ5 ቀኑ ለጉዲፈቻ የተሰጠው ሚካኤል አሁን 12 አመት ሆኖታል ኑሮውን በሀገረ ካናዳ አድርጎ መልካም ከሆኑት አሳዳጊ ቤተሰቦቹ ጋር ቢኖርም የወላጅ እናቱ ናፍቆት እረፍት ነስቶታል ቤተሰቦቹ ገና ከልጅነቱ ጀምሮ ስለማንነቱ እየነገሩት በፍለጋም እያገዙት በመሆኑ እናቴ አሁን ምን ላይ ትሆን ሲል ያስባል በፍለጋው ያገኙት ፍንጮች የእናቱን ጉስቁልና አመላክቶታልና አለሁሽ ሊላት ይፈልጋል ገና በ5 አመቱ ከቤተሰቦቹ ጋር ወደ ኢትዮጵያ እናቱን ፍለጋ በመጣ ጊዜ አዲስ አበባ መርካቶ አካባቢ ብዙ ሴቶች ተሰብስበው ሲያይ ከመሐከላቸው እናቴ ትኖር ይሆናል በማለት አሁን በፈታበት የእንግሊዘኛ ቋንቋ እናቴ የትነሽ አሁን ከካናዳ መጥቼልሻለሁ እያለ ጮክ ብሎ ይጣራ ነበር በርግጥ አሁን 12 አመቱ ነው እናቴ ትበላ ይሆን ኑሮዋስ ምን ይመስላል እያለ በጣም ያስባል ቤተሰቦቹም ሁሉ ጊዜ አንተ ቆንጆና ጎበዝ ልጅ ነህ ስለሚሉት እናቴ እንዴት አይነት ቆንጆና ጎበዝ ልጅ እንዳላት እንድታውቅ እፈልጋለሁ ይላል እኛም ልብ ስለሚነካው የሚካኤል እናቱን ፍለጋ ታሪክ ለናንተ ለማካፈል ወደናል እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እየጋበዝን የሚካኤልን ወላጅ እናት ባንድም በሌላም አጋጣሚ ታሪኳን የሰማችሁ እናውቃታለን እዚህ ቦታ አይተናታል የምትሉ ካላችሁ በዝግጅት ክፍላችን አድራሻ ብትጠቁሙን ብለን ከወዲሁ መልካም ፈቃዳችሁን እንጠይቃለን ፕሮግራሙን እንድትከታተሉ በአክብሮት ጋበዝኩኝ ሰላም ጤና ይስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ በእያላችሁበት ሰላም ለእናንተ ይሁን ብለናል ዛሬ ደግሞ ወደ ካናዳ ተሻግረን አንድ ቆይታ ልናደርግ ነው ብዙ ጊዜ እንደምትከታተሉት ልጆቻቸውን በተለያዩ አጋጣሚዎች በችግር በተለያዩ ምክንያቶች ለጉዲፈቻ ሰጥተው የልጆቻቸውን ድምጽ የናፈቁ ልጆቻቸውን ለማየት የናፈቁ ብዙ እናቶችን ወደ ሚዲያችን አምጥተን ቀንቶንም ለመገናኘት የበቁም መኖራቸውንም የሰሙ እንዳሉ እናውቃለን ዛሬ ደግሞ በተቃራኒው ልጅ እናቱን እየፈለገ ነው እናቴ የት ነሽ እያለ ነው ይሄንን እንግዲህ ማን ነው በምን አይነት መልኩ እየፈለገ ነው የሚለውን ቆይታ ለማድረግ ከካናዳ ሰላም ሲሳይና እንዲሁም ሚካኤል አለ ፊንላንድ የኢትዮኢንፎ ሚዲያ ባለቤትና ማኔጂንግ ዳይሬክተር እስክንድር ተረፈ እኔ የፕሮግራሙ አዘጋጅ መሰረት በዙ ከአዲስ አበባ ጥሩ ቆይታ እናደርጋለን እንዴት ናችሁ እግዚአብሔር ይመስገን እንዴት ነሽ መሲ ሁሉ ሰላም እንኳን ደህና መጣችሁ ወደ ፕሮግራማችን ሁሉ ሰላም እንኳን ደህና ቆያችን እንግዲህ በጣም ነው የምናመሰግነው ጊዜያችሁን ስለሰጣችሁ እኛ ከልብ እናመሰግናለን እኛን መርጣችሁ ሐሳባችሁን ለማጋራት
ስለመጣችሁ ከልብ ነው እምናመሰግነው። እንግዲህ ሰላም መጀመሪያ ካንቺ ልጀምር። ወደ 22 ዓመታትን በካናዳ ቆይተሻል። ወላጆቻቸውን የሚፈልጉ ልጆችን በማገዝ ትታወቂያለሽ። እንዲሁም ደግሞ የምታሳድጊያቸው ልጆች እንዳሉም ሰምቻለሁ። አጠገብሽ ደግሞ ያለው ሚካኤል እናቱን እየፈለገ ነው። እናቴ የት ነሽ እያለ ነው። ጥቂት ስላንቺ ንገሪንና ሚካኤልም ብዙ ጊዜ አልተለመደም ወይም አልሰማንም አላየንም ሲፈልጉ የማየት እድሉ የለንምና በጣም ደግሞ ደጋግሞ ወደ ኢትዮጵያ እየተመላለሰ እናቱን እየፈለገ ነው። እንደው በዚህ አጋጣሚ ሊያገኝም ይችላልና በደንብ ስለ ሚካኤልም ትነግሪናለሽ። እሱም ያካፍለን ነገር ይኖራል። ተዋወቂልን ቤተሰቦቻችንን ተመልካቾቻችንን። እሺ እንግዲህ በጣም አመሰግናለሁ። በመጀመሪያ ደረጃ ይሄን ሳልል ማለፍ አልፈልግም። ስሜ ሰላማዊት ሲሳይ ይባላል። እንግዲህ እዚህ ሀገር ወደ 22 ዓመት ነው ልክ እንዳልሽው ብዙ ቆይቻለሁ እና እንደዚህ በአዳፕሽን የመጡ ልጆች እዚህ እኔ የምኖርበት ከተማም ብዙ አሉ። ከብዙዎቹ ጋር ደግሞ ኢንቮልቭ አደርጋለሁ በቤተሰብ ፍለጋ ይሆን በዚህ እንደዚህ የኢትዮጵያ በዓል ሲሆን አንዳንድ ካምፖችን በማድረግ በጣም ኢንቮልቭ አደርጋለሁ እና ኢትዮጵያን እንዲያውቁ ነው፣ አገራቸውን እንዲያውቁ፣ ማንነታቸውን እንዲያውቁ ከብዙዎች ጋር ኢትዮጵያ መጥተናል። ከብዙዎች ጋር ወላጆች ፈልገን ያገኘናቸው አሉ፣ ያላገኘናቸው ደግሞ አሉ እና ካላገኘናቸው አንዱ ሚካኤል ነው። ቤተሰቦቹም እዚህ ያሉ አባትና እናቱ ከኔ ጋር እና በጣም ብዙ ጥረዋል። ወደ 6 ዓመት 7 ዓመት እነሱ ራሳቸው እየተመላለሱ ጥረዋል። እኛም ከኔ ጋር ደግሞ አምና ኢትዮጵያ ነበርን። ብዙ ቦታ ሄደናል። ያልሄድንበት ቦታ የለም ማለት ይቻላል እስከ ባህር ዳር ድረስ እና በጣም አስቸጋሪ ሁኔታ ነው ወላጅ አለማግኘት እና አሁን ልጁ አማርኛ አይሰማም። አይ ቲንክ ወደ 6 ወር ሲሆነው ነው ወደዚህ የመጣው። ወደዚህ ሀገር የመጣው በተወለደ በ6 ወሩ። አዎ በተወለደ በ5 ቀኑ እንደዚህ ነው የተሰጠው ለማደጎ ቤት። ከዛ በኋላ እነሱ ከመጡት ግን በ6 ወሩ ነው የመጣው እና ከትንሽነቱ ጀምሮ በ5 ዓመቱ ኢትዮጵያ መጥቶ ነበር ከሌላ ጓደኛው ጋር። የሱ እኩያ ነው፣ እሱም እንደዛው አዳፕት የተደረገ ነው። የሱን ግን ቤተሰብ አግኝተናል። ጓደኛሞች ናቸው፣ እኩያሞች ናቸው። ይሄኛው ግን አላገኘም እና በጣም ይሰማዋል። እጅግ በጣም ነው የሚሰማው። በተለይ አሁን ኢትዮጵያ ደርሰን ከመጣን በኋላ ትንሽ የተገኙ ፍንጮች ነበሩ። የተለያዩ ሚዲያ ሄደን በሬዲዮ እንደዚህ የተወለደበትን ቤት እናትየውን ከገጠር ማን እንዳመጣ ምናምን ትንሽ ፍንጭ አግኝተናል እና ከሱ በኋላ እንደውም ባሰበት ልጁ። ስለ እናቱ የሚሰማው ታሪክ በጠቅላላ ችግር ላይ እንዳለች የሚያመላክት ነው እና በቃ እናቴን አግኝቼ ከችግር ማውጣት አለብኝ ላይ ደርሷል። በፊት ለሱ ብለን ነበር የምንፈልጋት የነበረው። አሁን ታሪኳን ከሰማን በኋላ ደግሞ ለሱም እሷም የተሰቃየች እንደሆነ ነው እንግዲህ ታሪኩ የሚያመላክተን ማለት ነው እና ምንድነው እስቲ አካፍሪን፣ ምንድነው ያገኛችሁት ፍንጭ? በ5 ቀኑ በተወለደ በ5 ቀኑ ነው የተሰጠው ብለሽናልና እንደው እናት በምን አይነት ሁኔታ ውስጥ ሆና ነው ይሄንን ለማድረግ የተገደደችው? የ5 ቀን ጨቅላ ማለት እንግዲህ እጅግ በጣም ከባድ ነው። ከእናቱ ጉያ የሚለይበት አይደለምና ምን ገጥሟት ነው? ምን ፍንጭ አገኛችሁ? በምን አጋጣሚ ነው ከወላጅ እናቱ ሊለይ የቻለው በጉዲፈቻ የተሰጠው? እንግዲህ ያው ከሱ ኦፍ ኮርስ የሰማነው ነገር የለም፣ ግን በሬዲዮ እንዳገኘነው ከሆነ እሷ የወለደችበት ቤት ባለቤት ናቸው፣ ማማይሽ ይባላሉ። በጣም ተባብረውናል። በዚህ አጋጣሚ በጣም አመሰግናቸዋለሁ። እና እሳቸው እንዳሉን ከሆነ ተከራይ ነው፣ እሳቸው ቤት ያከራያሉ እንደዚህ ሰርቪስ ቤት እና ከተከራይ ጋር ነው እቺ ልጅ የመጣችው። ትሁኔ ትባላለች፣ ትሁኔ ገበየው ትባላለች እና የመጣችው ከባህር ዳር ነው። እሷ የመጣችው ከባህር ዳር ነው፣ ግን ባህር ዳር ደግሞ ያመጧት ሌላ ሰውዬ ናቸው፣ ሌላ ቤተሰቦች ናቸው ያመጧት እና ከገጠር ወደ ባህር ዳር፣ ከባህር ዳር ደግሞ ወደ አዲስ አበባ ይዟት የመጣው ልጅ ታድሎ ይባላል እና ታድሎ
ለሰራተኛነት ነው ይዟት የመጣው ለሰራተኛነት ሲያመጣት ታድሎ ባህር ዳር አንድ ወር ቢሆን የቆየችው ባልሳሳት እንግዲህ በጣም ብዙ ኢንፎርሜሽን ስለተነገረን ቀኑን ምናልባት ተሳስቼ ሊሆን ይችላልና ወደ አንድ ወር ይሆናል የተቀመጠችው እዛ ታድሎ ይዟት መጣ ወደ አዲስ አበባ እሱ ቀጠራት እንደ ሰራተኛ ከዛ በኋላ ግን ብዙ ሰራተኛ የሚያስፈልገው ሆኖ አልተሰማውምና ሌላ ቦታ ስራ ሊፈልግላት ነገራት እሷም እንግዲህ በዛን ሰዓት እሷ አርጉዝ ነበረች ግን ለማንም አልተናገረችም እና ለመሄድ አልፈለገችም ከዛ ቤት ከዛ ማማይሺ እሳቸው እንዳሉን እንግዲህ ማማይሺ ምናልባት በቃ እዚህ ልብስ ምናምን እያጠብሽ የተከራዩም ሌሎች ሰዎች ስላሉ እነሱ ልብስ ያሳጥቡሻል እያጠብሽ ትንሽ ገንዘብ ታገኛለሽ እና ስራ እስከምታገኝ ከኛ ጋር ቆይ እንደዛ ያያረክሽ ብለዋት ከነሱ ጋር ብዙ ቆየች ከዛ በኋላ ነው እርጉዝ መሆኗን ራሱ እሳቸው ብዙ ሰው አያውቅም ነበር እና ልትወልድበት ቀን የሚካኤል ቀን ነበር በጣም ትንሽ ስለነበረች ምንም አላወቁም ማለት እሳቸው ብዙ ሰውም አላወቀም ሰዎቹ የሚካኤል ቀን ስለነበር እዛ የነበሩት ጠቅላላ ወደ ቤተክርስቲያን ሄደዋል ማማይሽና እሷ ብቻ ናቸው ያሉት ልብስ እያጠበች ከዛ ማልቀስ ጀመረች ምን ሆነሽ ነው ሲሏት ወደ እሷ ወደ ትንሽዬ ቤት ናት ያለችው ከኋላ ሰርቪስ እዛ እየሮጠች ገባች ተከትለዋት ሲገቡ ምጥ ነው የያዛት ያጠበች ልብስ ከዛ እንደው ማሳይተውናል እዚህ ጋር ያጠበች ነበረ ከዛ እንደዚህ ብላ ሮጣ ብለው ቤቱን አሳዩን እዛ ሄዳ ወለደች እሳቸው ናቸው በጋቢ በቃ ስትወልድ በጋቢያቸው የተጠቅልለው የተቀበሉት ልጁ ከዛ ሌሎቹም መጡና ለዛ ነው በሚካኤል ቀን ስለተወለደ ነው ሚካኤል የተባለው አሁን እሷ በጣም ታለቅስ ነበር በጣም ትበሳጭ ነበርና ሽንት ቤት ስትገባ እጠብቃት ነበር አሉ ለምን በቃ በጣም ሐዘኑ በስቶባት ስለነበረ ልትጥለው መስሎ ተሰማኛል ወደ ሽንት ቤት ልታስገባው መስሎት ስለተሰማኝ መከርኳት በእግዚአብሔር ዘንድም ኃጢያት ነው በመንግስት ዘንድም ክራይም ነው ስለዚህ ይሄን ሁሉ ከምታረጊ ለማደጎ መስጠት ይሻልሻል እንደዚህ አይነት ነገር እንዳታረጊ ብዬ አስጠነቀቅኳትና በቃ ታለቅሳለች ልጁን ይዤ ሽንት ቤት ስትገባ እኔ ነኝ የሚይዘው ፈርቼ እንዳትጥለው ከዛ በ3 ቀኑ ነው የወሰኑት ሊሰጡት ለመንግስት ግን ቀበሌ ሲበርቷ ለመስጠት ሽንት ቤት ውስጥ ለመጨመር ሞክራ ነበር እሳቸው እንዳሉ እንደዛ ነበር የፈለገችው ሽንት ቤት ስትገባ በቃ ይዘውና አስጠናቅቃለሁ እከስሻለሁ እኔ ነኝ የምከስሽ እንደዛ ካረግሽ ኃጢያት ነው ልጄ እንደሱ አታርጊ ብለው መከሯትና በቃ ለቀበሌ እንስጠው ለምን ኃጢያት ትገቢያለሽ ትታሰሪያለሽ በዚህ ላይ ደግሞ ብለዋት እሺ ብላ በ3 ቀኑ ሲሄዱ ወደ ቀበሌ አስመርምሩ ተባሉ እስከሚያስመረምሩ ነው 5 ቀን ወይ 6 ቀን ይሆነው ከዛ ነበር የሚያስመረምሩት እንግዲህ ልጁ ጤነኛ መሆኑን አስመርምሩ ብለውን ሄድን አሉሳቸው ከዛ እሳቸው የእንትኑ ፕሮሲጀር ይሆን ይሄ የሚቀበሉት ለጉዲፈቻ ሲሰጥ የሚቀበሉት ድርጅቶች ፕሮሲጀር ነው አስመርምሩ ያሉት እነሱ ይሆናሉ ማለት ነው ለምን እንግዲህ እኔ ከብዙ ከሰጡ ሰዎች ጋር ተገናኝቻለሁ ለመጀመሪያ ጊዜ ነው አስመርምሩ ነው የሰማሁት ስለዚህ ምናልባት እዛኛው ኦርፈኔጅ ሳታስመረምር መስጠት አይቻልም ማለት ነው ምክንያቱም ሌላ ሰው እንደዛ አልነገረኝም ከዚህ በፊት እና እሳቸው 3 ምስክር ያስፈልጋል ደሃ መሆኗን ማሳደግ አለመቻሏን 3 ምስክር ያስፈልጋል ማማይሽና ሌሎች 2 ሰዎች እዛ የሱ ፋይል ላይ ነበሩ በዚህ ፋይል መሰረት ነው ማማይሽን ያገኘናቸው እሳቸው በሬዲዮ ስንናገር የምስክሮቹን ስም የሷን ስም እሳቸው ተገኙ ምክንያቱም ሌሎቹ እዛው የነበሩ ናቸው እንጂ የሚታወቁም አይደለም የሚታወቁ የማማይሽ ያልሽው እንትን ኢንቮልቭመንት የእንትን ተሳትፏቸው ልጁን እስከመቀበል ድረስ ነው ኦልሞስት ስሙን እስከማውጣት ድረስ ነው ወደ ሚካኤል እንምጣ ማለት ለመጀመሪያ ጊዜ ሚካኤል እናቱን የፈለገ ማለት እናቴን ማግኘት ፈልጋለሁ ብሎ እንደው ስለናቱ ማሰብ የጀመረበትን ጊዜ ያስታውሳል መቼ ነው በምን አይነት አጋጣሚ ነው እኔ ልጠይቀው ወይስ አንቺ ጠይቂው ያው እዛው በደንብ እንትን ስለምትሉ ጠይቂው okay so he wants to know if you remember like when did you think about
about finding a person. About what age? Oh, well, this was the whenever it's part of it. Oh, You don't remember what age? Like how old were you when you start thinking about finding Tumi? I started, when my parents started talking about it, I kind of had a few questions that popped up into my mind. And then I was like, what? Mine. ስለዚህ የሚለው አልተሰማም እሺ አሰርቡም ስላልተሰማን በደንብ አሰርቡም እሺ በጣም ቀስ ብሎ ነው የሚያወራው እንደገና ደግሞ ያው ምንድነው በእንግሊዘኛ እንትን እንዳለ አፍሯል በጣም ስለሚፈልግ ነው እንጂ እንደዚህ መጠብም አይወዱም ብዙ እሺ ለዚህ ሀገር ልጆች እንደዚህ ፐብሊክ እንትና አይፈልጉም አሁን እሱ የሚለው በቃ ወላጆቼ ስለናቴ ይነግሩኝ ስለነበረ ከዛ ጊዜ ጀምሮ ወደ ጭንቅላቴ ጥያቄ ይመጣ ነበር በትንሽነቴ ነው ወላጆቼ ስለ ቤተሰቦቼ የሚነግሩኝ የነበረው ማለት ኢትዮጵያዊ እንደሆነ ሁሉ ነገር እና በዛን ሰዓት ግን ጥያቄ ይፈጥርብኝ ጀመርና ማግኘት እንዳለብኝ ይሰማኝ ጀመር ወላጆቼም ደግሞ በጣም እነሱም በጣም ይፈልጋሉ ያው ታሪኩንም ስለማውቀው እሱ የርሳውንም እየጨመርኩላችሁ ነው በምን አጋጣሚ ተገናኛችሁ አንቺና ሚካኤል እሺ በጣም ጥሩ ጥያቄ ነው እሱ ጓደኛ አለችኝ ሱዚ የምትባል እና እሷ ኢትዮጵያ ልትሄድ ልጅ ልታመጣ ኢትዮጵያ ልትሄድ ስትል በሰው ላይ ተገናኘ ነው እሷ የምትሄድበት ቸርች አንድ ናይጄሪያዊት ነበረች እና ምን አለቻት ኢትዮጵያዊ ነሽ ወይ ስትላት አይደለም እና ኢትዮጵያ ልሄድ ስለሆነ ልጅ ላመጣ ኢትዮጵያ ልሄድ ስለሆነ ምታቂው ኢትዮጵያዊ አለ ወይ ስትላት አንድ ጓደኛ አለችኝ እሷ ኢትዮጵያዊ ናት ግን ልጠይቅ ስልክ ቁጥር ለመስጠት ልጠይቃት ብላ ናይጄሪያዊቷ ደወለችልኝ እና ስጫት ምንም ችግር የለም ብያት በዛው ተዋወቅን ልጇን ልታመጣ ስትሄድ የዛሬ 11 አመት ከግማሽ ይሆናል 11 አመት ነው ወይስ ሌላ ልጅ በጉድፈቻ ልታመጣው እና ስለ ኢትዮጵያ ማወቅ ፈልጋ ነው ኢትዮጵያ ሄደው አያውቁም ባሏና እሷ ኢትዮጵያ ሄደው አያውቁም ስለ ኢትዮጵያ ምንም የሚያውቁት ነገር የለም ኮምፒውተር ላይ ካለው በስተቀር ጉግል ላይ ከሚያገኙት በስተቀርና እሷ ከኢትዮጵያዊ ጋር መገናኘት ፈልጋ ነው ከዛ ምንም ችግር የለም ስጫት አልኳት እንደውም እኔ በጣም የደነቀኝ ከኢትዮጵያ ልጅ ለማምጣት እዛ ድረስ መሄዷ ምክንያቱም እዚህ ልጆች አሉ ያው በርግጥ 10 አመት ነው የምትጠብቂው ገና ህፃን ልጅ ለማግኘት እዚህ ሀገር ዌይቲንግ ሊስት አለው ግን አሉ ከአሜሪካ ማምጣት ይቻላል እኔ አስቤው ማላቀም እንደዛ እና በጣም ተደሰትኩኝ እና ማግኘትም ፈለኩ አሁን ተገናኘን ነገረች ኢትዮጵያ ላይ ነው ልጄን ላመጣ ኦሬዲ ያንቺ ነው ስለተባለች ልጄን እያለች ነበር የምትነግረኝ ልጄን ላመጣ ኢትዮጵያ ላይ እየሄድኩ ነውና ከኛ ይልቅ ለሱ ምን ማድረግ እንዳለብኝ እዛ ምናልባት ካላገኘው ሰው የሚነግረኝ ብላ ነው የምትጠይቀኝና በጣም ደነቀኝ እኔም በራሴ አስተዳደጌ በጣም መጥፎ ስለነበረ ሰው ያልወለደውን ልጅ እንደ ልጅ አያሳድግም ብዬ ነበር ማምነው እና እሷን ካገኘውበት ጊዜ ጀምሮ በጣም በቃ ይሆን ማለት ተስፋ ለካ ሰው ባይወልድም እንደዚህ ይወዳል ልጄን እያለች ስለምትነግረኝ ነበር እኔ ካክስቴ ጋር ያደኩት እኔ እንጃ እስከማውቀው ድረስ ልጄ ብላኝ አታውቅም እና በጣም ደነቀኝ በዛ የተነሳና ከዛን ጊዜ ጀምሮ በጣም ነው የምንቀራረበው ልጁም እንዳክስቱ ነው የሚያይ አሁን ስሙ አብዱ ነው ስለዚህ አብዱና ይሄ ልጅ ጓደኛሞች ናቸው እነዚህ ሰው አዳፕት ያደረጉ ሰዎች ይገናኛሉ ከየትም ሀገር ይሁን ይገናኙና ልጆቹን ያገናኟቸዋል ብቻቸው እንዳይመስላቸው ማለት ነው ከቻይና አለ ከምን አለ አሁን ሱዚን ስላወኳት እሷ እነሱን ይዛ መጣች በህፃንነታቸው ጀምሮ እንደውም ፎቶ አለኝ የአዲስ አመት የኢትዮጵያ አዲስ አመት ሆኖ የኢትዮጵያ ቲሸርት ለብሰው ሁለቱ አለኝ እዚህ ቤት የተነሱትና በዛ የተዋወቅነው
እና ከዛን ጊዜ ጀምሮ አብረን ሁሌ ኢትዮጵያ እንሄዳለን አብረን አመት በዓል ሲሆን እዚህ ቤት ናቸው ሁሉም ልጆች አንቺ ጋር ማለት ነው ሁሉም ልጆች ብዙ ናቸው ቲኔጀር የሆኑም አሉ በዓለም የምታከብሩት ልክ እንደ ኢትዮጵያ ነው የኢትዮጵያ አከባበር ነው የምታሳያቸው እንደ ኢትዮጵያ ቡና ይጠጣሉ ምግብ እንሰራለን ዶሮ ወጥ ሰራላቸዋለሁ ያበሻ ልብስ ነው የሚለብሱት አመት አዲስ አመት ይሁን ክርስማስ ይሁን ሁሌ እንደዛ ነው የምናደርገው በጣም ደስ ይላል ትልቅ ነገር ነው እያደረግሽ ያለሽው ለመጀመሪያ ጊዜ በስንት አመቱ ነው ሚካኤል ወደ ኢትዮጵያ የመጣው እሺ ቤተሰቦቹን እንጨምራቸው ትንሽ እነሱም ለማብራራት ይመች እንችላለን ይቻላል መምጣት ይችላል so you want to sit on this side Good. All right. Yes. Arif, no. Okay, so thank you for joining us. We just want to ask you, like, what was the process like adopting Mikhail, and what were the things you remember? If there was like something you can share with us, like especially since like they didn't know about his mom, like did you question at that time, like did you question to meet her or things like that? So you can start from the beginning. Yeah, sure. We went to the adoption agency here and we applied to adopt, and then we had to decide where we wanted to adopt from, and we researched a lot of different places, including Canada, and we chose Ethiopia, partly because there was a wonderful Ethiopian community here, and we knew that we could have support and connect with people and then maintain some sort of cultural connection for a child, which was really important to us and to all adopted children from wherever they are. So we did that, and then when Mikhail was a few months old, we got our referral letter, and we got to see his picture for the first time. And then when he was 8 months old, we came to Addis to meet him and officially adopt him. So when we came the first time to meet him and bring him back to Canada, we stayed for a month. And in that month, we went to the government and we went to the orphanage, and we asked to meet his birth family, because the orphanage and the government were supposed to have all of the contact information for them, but nobody would actually give us the information, and the orphanage director said that she would try to find it, but they couldn't. So we hired a researcher to see if they could track it down, and they couldn't. So when we left Ethiopia after a month, we hadn't heard anything from any of the sources that we tried to contact birth family through. And but we always, talked to Mikhail about his birth family and his birth mom. Yes. And so when he was quite little, he was probably about 3 when he started asking, more questions about, what she was like, and saying that he would like to meet her. And we said, well, we've been looking. And so we hired a researcher again from Canada, and they couldn't find any information. They got as far as the orphanage as well. And by that point, the orphanage had been closed down, and nobody knew where any of the paperwork was. So when he was 4.5, we went back to Ethiopia, and we went with other friends who were also contacting birth family. And that was a really great thing for both of the kids to see, how that whole situation worked. But in Mikhail's case, again, we did the same thing. We tried to we reconnected with the orphanage director at her house. The orphanage had been closed down. So she said she had all of the paperwork at her house, and that the government was supposed to come and pick it up. And while we were there, we actually saw
big garbage bags full of files that just looked like they were going to be thrown away, but we don't know what happened to it. So it wasn't helpful. We went to the radio station and we took an ad out on the radio that played for the entire time we were there. We were there for a month again, and there was no contact from that either. And then really when we came back, we more or less started talking to Salem, and Salem started helping us look. Yeah. And that was when Mikhail was 5, and then the last time we went when he was 11 is when we found out more information. But all of the searching and all of the people we've had searching, nobody has come up with anything. እንግሊዝኛ ለማያደምጡ ተመልካቾቻችን ያሉት ያው በ8 ወሩ አካባቢ አዶፕት አድርገው ወደ ኢትዮጵያ እንዳመጡት የዛኔም እናትና ቤተሰቦቹን ለማግኘት ጥረት አድርገው እንደነበረ ምንም የተሳካላቸው ነገር እንደሌለ ከዛም በኋላ በተደጋጋሚ ሲፈልጉ እንደነበረ በሰው እየቀጠሩ ይሄን ጉዳይ የሚያጣራላቸው እንደገና 4 አመት ተኩል 5 አመቱ ላይ ተመልሰው ሄደው እንደነበር እንደዚሁም 11 አመቱ ላይ ድጋሚ እንደዚሁ ፍለጋው እንደቀጠለና ሰላምን እንዳገኙት ነው ያስረዱን የነበረውና ምንድነው ሬዲዮ ፕሮግራሙ ድጋሚ ደግሞ እማማ የሺ ስለ እናቱ ከዛ በኋላ የተገባች ምን ሆነች የሚለውን በቂ መረጃ አልሰጡም ወይ ምን ተፈጠረ የሚለውን ወደ ኋላ ትንሽ ልመልስና ከይቅርታ ጋር እሺ እነሱ ለአንድ ወር እዛ ኢትዮጵያ ያሉ እሱ የ8 ወር ሆኖ ማለት ነው ፕሮሰሱ የሱ እስከሚያልቅለት ድረስ ለሆነ ሬዲዮ ስቴሽን የሆነ ገንዘብ ከፍለው ለአንድ ወር እንደ ማስታወቂያ ይሰሩ እንትን ስሟን ይጠሩ ነበር እሱኛው ገና ከኢትዮጵያ ሳይመጣ እሱ ራሱ እሱ እና ግን አሁን ማማየሽን ካገኘናቸው በኋላ ያገኘነው ኢንፎርሜሽን ምን መሰለ በዚህም ሰው እንዲገባው የሚያስፈልገው ስለ አዳፕሽን በጣም ብዙ ኔጌቲቭ የሆነ ነገር ሲወራ ኢትዮጵያ ውስጥ ሰማለው በጣም ኔጌቲቭ የሆነ ነገር በተለይ እዚህ ጋር ልጆች መጥተው የሚደርስባቸው ማአት ነገር እንዳለ ምናምን ግን አንድ ፓርት ማይነገረው ፓርት ምን መሰለ እዛ ወረቀታቸው የነዚህ ልጆች ፋይል እንኳን በስነ ስርዓት አያዝ ፋይላቸው ነው በጣም ኢምፖርታንት ለምን ካያያዙ ጀምሮ ሲቀበሉ ራሱ ስማቸውን በስነ ስርዓት አይጽፉም ወይ ጥያቄ አይጠይቋቸውም እነሱ ዲስተርብ ይሆናሉ ወላጆች ልጆቻቸውን ነው የሚሰጡት ያሉት ስለዚህ በጣም ዲስተርብ ይሆናሉ እና መጠየቅ ያለባቸው የሚቀበለው ኦርፋኔጅ ወይ ቀበሌ የሚሆን ይሄ በጣም እኔ አጥብቄ እንደው ምለምነው ልበል በእውነት በጣም አስቸጋሪ ሆኖ በትክክል ኢንፎርሜሽን አይቀበሉም ስልክ ቁጥር ካላቸው አይቀበሉም ይሄ ነው ችግር የሆነው አሁን ልጅቷ እነሱ አሁን ለኦርፋኔጁ ጠይቀዋል የት ነው ያለችው ብለው እንደሌለች ማለት እንዳላገኟት ተናገሩት ማማይሽ ሲነግሩን ግን ከሰጠች በኋላ ቀበሌ ሄዳ ስጠይቃቸው ልጁ ሄዷል ብለዋታል እኔ ማወቅ ፈልጋለሁ የት እንደሄደ ስትላቸው አይ በቃኛ የምናውቀው ነገር የለም ኦሬዲ አስተላልፈናል እና ኮሙኒኬሽን የለም አንዱ አካል የተቀበለውን ለዛኛው አያስተላልፍም ካስተላልፈም ግማሽ ነው እንደገና ደግሞ ወላጆች ሄደው ሲጠይቁ ወደ ኦርፋኔጅ በደንብ አይልኳቸውም እዛ ያሉት እናቶች በትክክል አያዙም ለማለት ፈልጌ ነው ለምን እነሱ ዲስተርብ ሆነዋል መስራት የሚችለው ኢንፎርሜሽን የሚቀበለው ሰው እሷ ግን ሄዳ ጠይቃለች እንደገና ከማማይሺ ጋር ሆና ማማይሺ ናቸው ኢንከሬጅ የሚያደርጓት እና ኤኒዌይስ በ5 አመቱ ደግሞ ሄዶ ነበር እንደገና ከሌላ ልጅ ጋር ያኛው ልጅ ግን ወላጁን አግኝቷል ጓደኛው ነው ኩያሞች ናቸው አሁን ይሄ ሞሪስ ሰማው ጀመረ እና እኔ ደግሞ ይሄድ እዛ ኦርፋኔጅ የምትሰራ ሴት ነበረች ከሷ ጋር እነጋገር ነበር ምንም ያገኛል እንደውም እሷን በጣም ጠርጥሪያት ነበረ ብዙ እንደዛ ስለሚያጋጥመኝ ያወቁ አናውቅም ይላሉ ያው የሚሰሩት ስራ አንዳንዴ በድፍረት ነው ምለው ያጋጠመኝ ብዙ ስለሆነ ነው እነሱ ኮኔክሽን ስላላቸው ልጆቹ የሚመጡበት የዘመዳቸው ልጅ ምናምን ስለሚያስገቡ በጣም ስለራቀችኝ ስለውልላትን ብዙ እንትን ስላላለችኝ በጣም ጠርጥሪያት ነበር ምናልባት ዘመዱ ልትሆን ትችላለች ብዬ እንደዛ ስላጋጠመኝ ብዙ ጊዜ እና
ከእኔ እንደዛ ካፈላለኩ በኋላ ልጅቷን ነበር ተስፋ ያደረኩት እሱን ካጣው በኋላ ግን የዛሬ አመት እሱ 11 ሲሞላው አብረን ሄድን ሁላችንም እና ወደ የሰላም ገበታ የሚባላል የሰላም ገበታ ሬዲዮ እዛ ሄድንና በዛ ነው እንደውም ፍንጩን ያገኘ ነው የማማየሺ ልጅ ነው እንትን ታክሲ ነዳል መሰለኝ እየነዳ ሰምቶ ወዲያው ነው የደወለልን ማማየሺ እኔ እናት ነች ልጁም የተወለደው እኛ ጋር ነው ስሙ ሚካኤል ነው አውቀዋለሁ አለ ችግሩ ግን ትሁኔ እዛ ቤት መታ ወለደችው እንጂ አገሯ የት ነው ከባህር ዳር እንደመጣች ነው እንጂ ዋና አገሯ አይታወቅም ያመጣት ዋናው ሰውየው ባህር ዳር ድረስ ሄደን ሁላችንም አግኝተናቸው ለመናገር ፈቃደኛ አይደሉም እንግዲህ እስካሁን ድረስ እንግዲህ ሁላችንም እንዳየነው ከሆነ ሚካኤል በጣም እሳቸውን ይመስላል አባቱም እንደሆኑ ነው ምን ጠረጠረው ይሄ ጥርጣሬ ነው ለምን እሳቸውም አንደኛ በጣም ይመስላቸዋል እንደገና በጣም ብዙ ሰው ደግሞ ልጅቷ እንደዛ ብላለች ስለዚህ እርግጠኛ ያልሆነው ነው በእርግጠኛ መናገር አንችልም ግን ሰው እንዳለን ከሆነና ልጁም ደግሞ በጣም ስለሚመስላቸው ፎቶ ሁሉ አንዴ ተሳቸው ጋር ያነሳሁት ፎቶ እኔ ለማስመርመር አላሰባችሁም በዚህ ያህል ደረጃ እንትኑ ካለ አው በጣም አጭር በሳቸውን ባገኘንበት ጊዜያችን በጣም ተሟጦ ሴቶችና ህፃናት ስንሄድ የውጭ ጉዳይ ሚኒስቴር ስንሄድ እዚህ የዳያስፖራ ኦፊስ እዛ የውጭ ጉዳይ ሚኒስቴር አለ በዚህ አጋጣሚ በጣም የተባበሩን እዛ የዳያስፖራ ኦፊሶች በጣም የተባበሩን የሴቶችና ህፃናት ደግሞ አዝናለሁ ቃላት የለኝም አልተባበሩንም ምንም አልመሰላቸውም እስከናካቴው ምክንያቱም ምናልባት ብዙ ሰው ስለሚሄድባቸው ይሆናል ግን ትንሽ ከዛ የበለጠ ትብብር ቢያደርጉ ደስ ይለኛል እኔ ከዚህ ድረስ ስለሆነ የምንሄደው ተስፋችን እነሱ ናቸው ወረቀት የሚይዙት ብለን እናስባለን ግን ፋይል የላቸውም ፋይሉ በየኦርፈኔጁ ሲዘጋ የኦርፈኔጅ ባለቤት የሆነ ወይ ማናጀር የሆነ ፋይሉን ይዞ ነው በዛው ይሄደው እና በጣም አስቸጋሪ ሁኔታ ነው ያለው ብዙ ልጆች ናቸው ወላጆቻቸውን የሚፈልጉ ግን ምንም አይነት እርዳታ ኢትዮጵያ ውስጥ የለም ለነዚህ ልጆች በቀደም ራሱ ያቀረባችኋት ልጅ እያየው ነበር በየአመቱ ሪፖርት መላክ አለባቸው ይሄ የኢትዮጵያ ህግ ነው ባይ ዘ ዌይ ፈረንጆች ከኢትዮጵያ ልጅ ሲወስዱ ፈርመው ነው የሚወስዱት በየአመቱ ሪፖርት እንዲያቀርቡ ልጁ እንዴት ነው ያለው ጽፈው ሪፖርት ያቀርባሉ ፎቶ ይልካሉ የሚልኩት የት ነው ወደ ኦርፈኔጅ ነው ኦርፈኔጆቹ ናቸው ወላጆቻቸው ጋር ይሄን ነገር ማቅረብ ያለባቸው ግን አያቀርቡ እኔ በእጄ እንኳን የስንት ልጆች ሪፖርት ይዤ መጥቼ ሴትዮዋን በስንት መከራ አፈላልጌ ነው የሰጠዋት ግን አልሰጠቻቸውም ለሰዎች እና ኦርፈኔጅ ከተዘጋ በኋላ እነዚህ ሰዎች ኃላፊነት የላቸውም ቴክ ኦቨር ያደረገ ደግሞ መንግስት የለም የሆነ ኦፊስ ተዘጋጅቶ ይሄንን ወረቀት ወስዶ እነዚህ ልጆች ሪፖርት ሲላክላቸው የሆነ ኦፊስ መኖር አለበት ልጆች ናቸው ኢትዮጵያውያን ናቸው መቼስ አይደንቲቲያቸው አይፋቅ ይሄው አደጉና ጥያቄ ጀመሩ ብዙ ናቸው ደግሞ ባይዘወይ እና በጣም ኔጌቲቭ የሆነ ነገር ነው ያለው ይሄ አይዲያ አለ ብዬ ገምታለሁ እንደምሰማው ከሆነ በዚህ በኩል ግን እነዚህ ሰዎች በጣም ነው የሚለፉት ብዙ ናቸው የማቃቸው በራሱ እና ብንረዳቸው ደስ ይለኛል ማለት ነው እንግዲህ ትልቁ ነገር እዚህ መረጃ አለመሟላቱ ልጆች ካደጉ በኋላ ቤተሰቦቻቸውን ሲፈልጉ እንዳያገኙ ትልቅ እንቅፋት ይሆነው ይሄ ነው በሌላ በኩል ደግሞ ትክክለኛ ያልሆነ መረጃ ማስገባትም ብዙዎች የሚገጥማቸው እንደሆነ እየሰማን ነው አንቺ ብዙ ጊዜ በዚህ ላይ ሰርተሻልና እንግዲህ የሚካኤል ወላጅ እናትንም ጨምሮ ሌሎችም የሚያጋጥማቸው የመዝገባ ትክክለኛ መረጃ አለማስፈር የሚገኙበትን አድራሻ ለማስቀመጥ ነው በዚህ እንግዲህ ካናዳም ሆነ የተለያዩ የዓለም ክፍሎች ላይ የሚገኙ በጉዲፈቻ የሚኖሩ ልጆች ወይም የተወሰዱ ልጆች ወላጆቻቸውን ለማግኘት ትልቅ እንቅፋት ሆኖባቸዋል በተመሳሳይ ኢትዮጵያ ውስጥም ያሉ እናቶች እንደው ልጆቻችንን ድምጽ ሰምተን እንሙት እያሉ እንደው ድምጹን ከሰማው በኋላ ልሙት እያሉ ነውና ትልቅ እንደ መፍትሄ ወይ መገናኛ ድልድይ ምን ቢሆን ብለሽ ነው መታነሽው እንደው ከልምድሽም ተነስተሽ የመዝገባ ያያዙ መጀመሪያ የተበላሸ ነገር ነው አሁን ማስተካከል አንችልም
ቢያንስ ግን አሁን የተለያዩት እናትና ልጅ እንዴት ይገናኙ? አንድ ነገር ማለት በጣም የምፈልገው የእናንተንም ኢንተርቪው አያለው አንዳንድ ሰዎች ሌላም እንደዚህ ልጆቻችን ጠፉብን የሚሉ ከዛ ደግሞ ሳይ እዚህም ደግሞ ወላጆቻቸው የጠፉባቸው ማግኘት ያልቻሉ ልጆች አሉ። ያው እንዳልሽው የመጀመሪያው ስህተት ምንም እሱን ማስተካከል አንችልም። ግን እኔ የምለው አንድ ኦፊስ ተከፍቶ ለመሰለሽ እነዚህ ሰዎች ብዙ ጊዜ መጥተዋል፣ ብዙ ገንዘብ አጥፍተዋል። ይሄ ልጅ በጣም ኢሞሽናሊ ወደ ላይ ወደ ታች እያለ ነው። ይሄ አሁን እንደ ምሳሌ እሱ እኔ ጋር ስለሆነ ነገርኩሽ እንጂ ሌላም ልጅ አለች በየቀኑ ለእናቷ ደብዳቤ ምጽፍ ግን እናቷን ያላገኘናት በየቀኑ ደብዳቤ ትጽፋለች ለእናቷ። ዛሬ እንዲበላሁኝ፣ ዛሬ እንዲጠጣው፣ ዛሬ ያለቀስኩኝ፣ አንቺ ትዝ አልሽኝ ምናምን እያለች የምትጽፍ ልጅ አለች። ይሄ ምንድነው? እኔ ኢትዮጵያ ሄጄ ስለዚች ልጅ ራሱ ስናገር ሴቶችና ህፃናት ኦፊስ ሄጄ እንደዚህ የምትሰቃይ ልጅ አለች ብዬ ስናገር ምን አለች? እምዬ ኢትዮጵያ አለች ምናምን ብሎ በጣም አሾፍብኝ ነው የምልሽ፣ የእውነት ነው የምልሽ። ይሄ ደግሞ እዚህ ከመጡ በኋላ በብዙ ነገር የሚጎዱ ልጆች አሉ። ቲኔጀር እድሜ ሲደርሱ መንገድ ላይ የሚተኛ ልጅ አለ። አሁን ለምሳሌ ደብዳቤ የምትጽፈዋ ልጅ ብለሽናልና ልብ ይነካል። የማታውቃትን እናት ግን በደብዳቤ እየጻፈች ነው። ዛሬ ይሄን በላው፣ ዛሬ ያለቀስኩ፣ ዛሬ ከፋኝ፣ ዛሬ ተደሰትኩ፣ ዛሬ ጥሩ ቀን አሳልፌያለሁ እያለች ደብዳቤ የምትጽፈው ነው ያልሽኝ። ትንሽ ስለሷ ማወቅ እንችላለን? በምን እድሜዋ ስንት ነው? በምን አይነት መልኩ ነው? አገኛታለሁ በሚል ተስፋ ነው የዕለት ውሏን የምታሰፍረው? አንድ ቀን ሳገኛት እናቴ ያሳለፍኩትን ህይወት እንድታውቅ ይረዳል ብላ ነው? እንዴት ነው? አሁን ደብዳቤ መጻፍ የጀመረችው ባለሳሳት ወደ 5 ዓመት አካባቢ ስትደርስ መሰለኝ መጻፍ የጀመረችው። እና የምትጽፈው ምንድነው የመጀመሪያ የጻፈችው ምንድነው? በጣም ይቅርታ አድርግልኝ፣ ምናልባት ረባሽ ልጅ ሆኜ ነው ወይ የሰጠሽኝ? ረባሽ ልጅ ሆኜ ከሆነ ስነ ስርዓት ይዛለው እና አንዴ ብቻ ፊትሽን ልይሽ እንደው ካልፈለግሽኝ ራሱ እና በቃ በጣም ይቅርታ አድርግልኝ ነው የመጀመሪያ መጻፍ ሲጀምር። እና እናትየው በጣም ተጨነቀች። የምታሳድጋት በጣም ጥሩ ሴት ናት። እና ምን አለች? ሄደን እንፈልጋታለን። እኔ ፎቶ አየሽ፣ በዛን ሰዓት ያገኛት ልጅ መሬት ላይ ያገኛት ልጅ የሆነ የሚሰራ አዲስ ቤት ውሃ ግድግዳ ይጠጣል መሰለኝ ቤቱ ግድግዳው እና ውሃ ሊያጠጣል ወደ 5 AM ሆናል ያለው። እዛ ውሃ ሊያጠጡ ሲሄዱ እዛ በጋቢ ተጠቅላ ወድቃን ያገኛት። አሁን እሱ ልጅ ኦርፈን እነሱ ሊያመጣት ወደ ፈረንጇ ልታመጣት ወደ ኢትዮጵያ ስትሄድ ይሄ ነው ያገኛት ብለው አስተዋውቀዋታል። እና አብራ ፎቶ ተነስታለች። በፎቶው መሰረት ነው እኛ ሰበት አካባቢ ነው እና ወንድሜ እና እንጀራ እናቴ ሰበታ ያን ፎቶ ይዘው ሄደው በየገበያው እየዞሩ ፎቶ ስለነበረ ነው ልጁን ያገኙት። እና ልጁን እኔ በየአመቱ ሲሄድ አገኘዋለሁ ምን አዲስ ነገር አለ እያለ። እና እሷ ልጅ ይቅርታ አድርጊልኝ ትላለች። አሁን ደግሞ በየቀኑ ምናልባት ባገኛት እንዴት ብለሽ አደግሽ ብትለኝ በየቀኑ ያለውን ማንበብ እንድትችል ብላ ለሷ ነው የምጽፍላት። ደብተሩን ጠቅላላ ለሷ ነው የምጽፍላት። እና አንዳንዴም ትላለች ይቅርታ አድርጊልኝ ትላለች። አንዳንዴ ከፋኝና ለቀስኩኝ ትላለች። አንዳንዴ በጣም አናደድሽኝ ለምንድን ነው የሰጠሽኝ ትላለች። እና ደብተሩ ኦልሞስት እየሞላ ነው እናትየው ሳትገኝ። እና ስንት አሁን በዚያው ፖስተር 13 ናት። 13 እና ከኔ ጋር መታ ነበር ኢትዮጵያ። 13 ዓመቷ ነው አሁን 13 ነች። ባለፈው ግን ከነሱ ጋር ስንመጣ ቴሌቪዥን እንደዚህ ሚዲያ የሚያወጥ ወደ ሚዲያ ቻንስ አግኝቻለሁና አብረን እንሄድ ስላት ልቤ እንዲሰበር አልፈልግም፣ ብዙ ጊዜ ተሰብሬያለሁ አለች። እናትየው ብሄድ ደስ ይለኛል ብላ ነበረ። ልጅቷ ግን ኢትዮጵያ ድረስ ሄጄ እንደገና መሰበር አልፈልግም፣ ብዙ ጊዜ ልቤ ተሰብሯል አለች። እንደዛ ነው ያለችኝ። አገኛታለሁ ብዬ ተስፋ አድርጌ ባጣት በሚል ነው ወይስ ከምን አንፃር ነው? እስካሁን ድረስ ስላላገኘኋት አሁን ደግሞ ሄጄ ተስፋ አድርጌ ሄጄ የለችም ቢሉኝ ልቤ ይሰበራል
አለች እና በቃ ምንም ችግር የለም ሌላ ጊዜ እንሞክራለን አልኳት ምክንያቱም ምንም ማረጋች ምን ቢካሉ በጣም ነው የምትፈልገው ማግኘት በጣም እና በጣም ልብ ይነካል ብዙ ታሪክ ነው ያለው ይሄም ልጅ ራሱ እናቴ ኳት በላም ይሆናል ይላል የ5 አመት ልጅ ሆኖ ባይ ዘ ዌይ መርካቶ ሄዶ ሴቶች ማአት ተሰብስበው አየና እየጮኸ በእንግሊዘኛ ማለት ነው እናቴን ያያችሁ ይሄው መጥቻለሁ ከካናዳ ምናምን ይጮህ ነበር እንደዛ መርካቶ ሄዶ አሁን ትልቅ ልጅ ስለሆነ ነው አሁን ደግሞ እንትን ያረጋል እኛ ስንሄድ ደጅ ከሱ ጋር ገንዘብ ስጧቸው መሬት ላይ ላሉ ሴቶች እናቴስ ብትሆን ይል ነበር አሁን ገባው ትንሽ ልጅ እንደሆነች ገባው እንጂ አሮጊትም ትሁን ምንም ትሁን እናቴስ ብትሆን ይል ነበር አሁን ግን ትንሽ ፍንጩ ስለገባው አትሊስት ወጣት ላይ ትንሽ ልጅ ናት ካልኩሌት አድርጎ እድሜዋን አሁን ወጣት ላይ ፎከስ ማድረግ ይጀምራል ድንገት አባትየውን ለማካተት so I just want to ask the father like how has it been for you guys like looking for his biological mother has it been I mean what have you seen in Mikhail like over the years like you can talk about like his behavior or like like his emotions like how has it been for you all when he was just a baby when he was 8 months old we were with many other families at the time and they were all trying to find birth family and I think we were the only family there that wasn't able to at that time there were about 12 of them that did find birth maybe not the mother but some relative they were able to find and have a connection with so we felt it was very important for Mikhail and it's not like he dwells on it or it's always on his mind but I think for us it was important that when the questions did come up that we had some options for him and some answers so if he did want to pursue it further we would be able to have that process already happening and he does want to pursue it so we're glad we've laid down the groundwork but to be honest it's been quite frustrating because we can't get any information and it's complicated for us we're not used to having like a lack of files or a lack of government connecting with each other you know here it's pretty much if you need a document you go to the right office you get your document and you're done but there we spent many hours going to many government offices in the Kabele and all places and we really felt we came up with less information than we had hoped do you think you could have done more like during the like the first time when you adopted him and you stayed there for 1 month you sent out like is it announcements over the radio like Salam was telling us but do you think that you could have done more or well no because we really it was very new for us as well we were in a country we didn't really know how it worked yes so we were going with people who were also trying to do the same thing we were looking for birth family we went there at a time when a whole bunch of families came all of a sudden because the transition house Mikhail was in they closed it all of a sudden so we had to get there we went within 2 days and just got our son and then we started working on the process we weren't expecting to go for several months and all of a sudden we were there so we're kind of like a fish out of water a little bit but we made all the efforts we felt that we heard about and felt were viable and then as we learned more the next time we went back we tried the other options with the radio station and finding an investigator to look for us but really it's you know it's for Mikhail it's important to me too I'd like to know who his birth mom is I'd like to know that how she's doing and that she knows that he's doing well but it's mainly for Mikhail yes he's from Ethiopia and he has you know strong connections to Ethiopia still and we try and maintain that yes but we feel it's very important to just keep that bond በጣም ነው የሚገርመው እንግዲህ ከመጀመሪያው ጀምሮ ስለማንነቱ ስለ ኢትዮጵያዊነቱና ቤተሰቦቹንም በማፈላለግ በጣም እያገዙት ነው ቤተሰቦቹና የሚካኤልንም ቀደም ሲል እንደሰማ ነው
በ5 አመቱ ሁሉ መጥቻለሁ እናቴን ያያችሁ ብሎ መፈለግ እንደ እንትን ስታየው እናትስ በምን አይነት መልኩ እየፈለገችው ይሆን የሚለው እንግዲህ ትሁኔ እንደምትባል ቀደም ሲል ሰላምም ነግራናለችና ትሁኔ ገበየውን ምናልባት ይሄንን ታሪክ የሚያውቁ መስጠቷን ወይ በሆነ አጋጣሚ ያካፈለቻቸው ሰዎች እንዲኮ ነው ብላ ያለቻቸው ሰዎች ሊኖሩ ይችላሉና እንደው እንዴት ሊጠቁሙን እንደሚችሉ ምናልባት አድራሻም በእነሱ አድራሻ ወይ በእኛ በዝግጅት ክፍልም ቢሆን ቢጠቁሙን በጣም ልብ ይነካል የሚካኤልም ሆነ የሌሎቹና ቤተሰቦቹን ግን እጅግ በጣም ልናመሰግናቸው ይገባል በእውነት እዚህ ሆነን ምን ሰማቸው የተለያዩ ሆነ የሚባሉና በተግባር እነሱ ጋር ያለው ፍጹም የተለየ ነው እጅግ በጣም ደስ ይላልና ማመስገን ይኖርብናል ብዬ አስባለሁ እስኪው Yeah. So what my colleague was saying that like we get like a lot of stories like this. We hear, especially there is like some kind of stigma over like this adoption, like adopting families. Like there are some stories, and then always the bad stories stick out, and then they say. Like sometimes the kids are like barred from like meeting their parents, so they'll just grow up without knowing anything, and then bad things happen. But she was saying that we really thank you that you come out to share your story, and then also to help Mikhail find his mom. So that's really a commendable thing that you guys are doing. Thank you. I'd like to just say one thing too. Just every family we've met who have adopted a child or children from Ethiopia, every single one I know has thought it was very important to find that connection with the birth family. Yes. There's none. I've never known anyone who said, "Oh, it's not important." So that's a misinformation that is being heard in Ethiopia, because honestly, every single one I know, they go back on trips and they keep at it because we do feel it's really important. I think it's important that Ethiopian people understand that it's very important for us. That's true. It's not the story you hear. You don't hear you hear the negative stories and you don't hear the positive stories. But of all the people we know, that almost everybody we know, except for one or two, have a good connection with their birth families. Thanks to Salem, many of them. She is fantastic helping us. Yeah, great. So ሰላም ማለት እንግዲህ ተስፋ እናረጋለን አይደል መሲ የሆነ ነገር ይኖራል ይመጣል ብለን እናስባለን እንግዲህ ብዙ ጊዜ በደስታ መልሰን እንገናኛለንና ከነዚህ ሰዎች ጋር በደስታ መልሰን ለመገናኘት ያብቃን ነው የምንለው እንደው ስለ ትሁኔም እንግዲህ እናቱን ነው እየፈለገ ያለው ሚካኤልና የማየት እድሉ ቢኖራት ምን ብሎ እንደው መልእክት ያስተላለፈላት ይሆን እድሉን ብንሰጠው ደስ ይለኛል በልጅነቱ እናቴ አሁን መጥቻለሁ የት ነሽ እያለ ሲፈልጋት ነበርና በሆነ አጋጣሚ ይሄንን የማየት እድሉ ቢኖራት ሚካኤል መልእክት ቢያስተላልፍላት ጥሩ አይመስልህም? እስቲ She says like just in case if is watching this, what would you like to say to her? Yeah, you can take that. I'm just saying that It's okay. Thinking about what you were talking about. I want to know if you're all alive, and I hope to meet you someday if you are watching this. And hopefully meet. Okay. Yeah. And I don't know how you are, maybe. Just want you to know that I'm all right, and I want to know if you're all right. You can live. ይሰማል? Yeah. Okay. በደንብ ማለት ያው እንዳለሽ ማወቅ ፈልጋለሁ ሰላም መሆንሽም ማወቅ ፈልጋለሁ የሚለውን ሰምተናል ከዛ ውጪ ያለውን ብዙም ካልሰማን አንቺ መንገር ትችላለሽ ትንሽ ነርቨስ ሆኗል እንጂ በእኛ ሲያወራልን እንደዚህ አይደለም የሚያወራው ምን ይላችኋል እናንተ ለኛ የሚለን ልንገርሽ ያው ብዙ ጊዜ ስለናት ስለሚያወራ የሚለው አንደኛ
እነሱ ሁሉ ጊዜ ጎበዝ ልጅ ነህ ቆንጆ ነህ ስለሚሉት ምን አይነት ጎበዝና ቆንጆ ልጅ እንዳላት ማወቅ እንድታውቅ ፈልጋለሁ ይላል እንደገና ደግሞ ማን ያሳደገኝ እንደሆነ አም ሹር ይጨንቃት ይሆናልና እሱንም እንድታውቅ ፈልጋለሁ እኔ ደግሞ ምን አይነት ሴት ናት እና እስካሁን ድረስ ምን ደረሰባት በተለይ ደርሰን ከመጣን በኋላ ምን እንደደረሰባትና በተለይ ደግሞ እየበላች ነው ወይ ሰው ብቸኝነት አለባት ወይ ለምን ከገጠር ነው የመጣችው ቤተሰቦቿን ለማገዝ ግን ስለወለደች ማገዝ አልቻለችም የሚባለው ነገር ስለሰማ እሱ ያበሳጫት ይሆናል ወይ እሱን ማወቅ ይፈልጋል በቃ አሁን ያለበት ጭንቀት ምንድነው እየበላች ነው ወይ ደህና ነች ወይ ከመጣን በኋላ እና ባይ ዘ ዌይ ከባህር ዳር ትምጣ እንጂ ሐሙሲት ከምትባል ከተማ እንደመጣች አንዳንድ ሰው ነግሮናል ያው ይሄን ሚስጥር የሚያውቀው አንድ ሰው ነው ያው ነገር ስላልፈልጉ ነው ግን ሐሙሲት የምትባል ከተማ ብለውናል እንደዛ ብላኛለች ብለዋል ማማይሽ መልካም እንግዲህ ከቻለን ማማይሽን ለማግኘት ምናልባት እሳቸውን ስታይ እሳቸው ቤት ነው የወለድኩት በእሳቸው አማካኝነት ነው ልጄን የሰጠሁት ብላ ልታውቅ ስለምትችል እሷንም ለማፈላለግ ያግዘን ይሆናል ይሄንን ቪዲዮ ካስተላለፍን በኋላ ደግሞ ማማይሽን ለማግኘት እንሞክራለን በርግጥ የላክሽልን አድራሻ አለ ስልኩ ዝግ ስለሆነ ማግኘት አልቻልንም ግን እሳቸውን ስታይ ምናልባት ልታስታውሳቸው ትችላለች ብዬ ገምታለሁኝና ፈቃደኛ ከሆኑልን ከእሳቸው ጋርም ቆይታ ይኖረናል በጣም ጥሩ ደስ ይለናል ልክ ነሽ እሱ በ3 ቀኑ ነው በ6 ቀኑ የሰጠችው ልጅ ነው ስለዚህ ደሞ እንዳየሁት ከሆነ በእውነት ሰውየውን በጣም ስለሚመስል ምናልባት ወደ እሷ የማይመስልም ወደ ቤተሰቦቿም ላይ መስል ይችላል አስቸጋሪ ነው የሚሆነው ግን ማማይሽን ካየች ልታውቅ ትችላለች ብዬ ገምታለሁ እኔም በበኩሌ በምታይ ከሆነ ትሁኔ የኔ መልእክት ለሷ ምክንያቱም በጣም ብዙ ሰዎች አግኝቻቸው አሁን እህት ሆነውኛል እኔም እህት ሆኛቸዋለሁ ብዙ ቤተሰብ ነው የሆኑኝና እኔም ደግሞ የሷን ስም እየሰማው ስለሷ እየጸለይኩ ስለሷ ያወራን ብዙ አመታችን ነው እና ቤተሰብ አላት በጣም የሚወዳት በጣም ነው የምንፈልጋት እና በጣም ነው የምንወዳት በእውነት አናውቃትም ግን እሱን እናውቀዋለን ስለዚህ እነዚህ ሰዎች ስለሷ በቃ ሁሌ በተገናኘን ቁጥር ስለሷ እናወራለን እንጸልያለን እግዚአብሔር እንዲረዳውና እየሰማች ከሆነ ምናልባት ካየችው እኔ ራሴ ማለት የምፈልገው እኛ እዚህ ጋር ቤተሰብ አለሽ ልጅ አለሽ እኔ እህት መሆን ነው የምፈልገው ለሷ ለብዙ አመት ስለሷ ወተናል እና ምንም ለምን ሰጠች እንዲሆነች የሚለው እሱን ከሷ በላይ የሚያመውና ከሷ በላይ የሚገባው የለም እኛ እዛ ጋር ፓርት የለንም እንደሱ ለማለት በፍጹም ሞራሉ የለንም እኔ እናት ነኝ ልጇን ለመስጠት በጣም ከባድ ነው እንደው ሰው ለምን ሰጠሽ የሚል ሰው ራሱ በጣም ብንጠነቀቅ ጥሩ ነው ምክንያቱም በጣም አደገኛ ነገር ነው ይሄ ልብ የሚጎዳ ነውና እሱን ለምን ሰጠሽ ለምናምን ሳይሆን እዚህ ጋር ሰው አለሽ ለማለት ነው የምፈልገው እዚህ ጋር ልጅ አለሽ እዚህ ጋር ቤተሰብ አለሽ ብቸኛም ሆንሽ ቤተሰብ አለሽ ደሃነኝ ብለሽም ካሰብሽ ወይ እንዲነኝ ብለሽ ካሰብሽ ሰው አይፈልገኝም ብለሽ ካሰብሽ ብዙ ሰው እንደዛ ስለሚለኝ ነው ሰው አይፈልገኝም ብዬ ተደብቄ ነበር የምኖረው ምናምን የሚል ሰው ብዙ ስላጋጠመኝ ነው በፍጹም እንደዛ እንዳታስቢ እኛ በጣም እጅግ በጣም እንፈልግሻለን በጣም ደግሞ እንወድሻለን ምክንያቱም የሚካኤል እናት ነሽ እንፈልግሻለን ይሄን ማለት ነው ፈልግ የ9 ወር የርግዝና ጊዜዋ ከሰው ሁሉ ደብቃ ማንንም ሰው ሳያውቅ ህመሟንም ምቾትም ሳታገኝ እንግዲህ እርግዝናን ክብደት የወለደ ያውቀዋልና በዛ ውስጥ አሳልፋለሁ በምን አይነት ጭንቅ ውስጥ ነበረች የሚለውን እንዲሁ መረዳት ይቻላልና ሰላም እንዳለችው ትሁን የገበየው ቤተሰብ በጣም የሚወዷት ቤተሰቦች እየፈለጓት ነው በቃ ያለፈው ሁሉ ነገር ምንም ይሁን ምንም በቃ እየፈለጓት ነው የት ነሽ እያሏት ነው ለአመታት ፈልገዋታል አሁንም አልታከቱም በኢትዮኢንፎ ሚዲያ በኩል ይሄው ፍለፊት ወጥተው እየፈለጓት ነውና እንደው አውቃታለሁ አይቻታለሁ ወይ እንዲህ ነበር የሚል ካለ መረጃ አይናቀም አይደለም ምንም አይነት ነገር ቢሆን
ምን አድራሻ ታስቀምጫለሽ? ወደኛ ዝግጅት ክፍል ይሁን ወይስ ምን አድራሻ ታስቀምጫለሽ? በደንብ እዚህ ጋር አጽንኦት ሰጥተን ካለችም እዚህ ነኝ ለማለት የምትችልበትን በእናንተ ቢሆን የተሻለ ይመስለኛል። ያው የኔን አድራሻ ብሰጥ አክሰሱ ምናልባት አስቸጋሪ ሊሆን ይችላል እና በዛ ምክንያት ሰዎች ወደኋላ እንዳይሉ የእናንተ ቢሆን ይሻለኛል። የእናንተ አድራሻ ቢሆን የተሻለ ይመስለኛል። ስለዚህ በኢትዮኢንፎ ሚዲያ ዝግጅት ክፍል በስልክ ቁጥራችን አሊያም ደግሞ የፌስቡክ ገጻችንም ሆነ በሌሎች የመገናኛ አማራጮቻችን ማንንም ሰው ይሄንን ጉዳይ ይሄንን ታሪክ አውቀዋለሁ ወይም ስለዚህ ነገር እንዲሰምቻለሁ ሚል ካለ መልእክቱን ሊያደርሰን ይችላል። እኛ ደግሞ ለእናንተ የሚደርሱንን መረጃዎች ወደ እናንተ እናስተላልፋለን። በጣም እናመሰግናለን መሲ። በጣም እነሱም ደግሞ ድል ቢሰጣቸው ለይሁኔ መልእክት ያስባለሁ። Good. Okay. So we are almost finishing up the story. We would like to thank you for coming out and sharing the story with us. So you can also, if you have any like message for Tuhune, if she's watching this out there, and what you would like to say to her, and if you have final thoughts, final says, you can say each one of you. Yes. The parents. Yeah. Well, thank you very much for helping us in doing this story. There's so many kids I know that really feel like they need this connection to birth family, and it's part of their lives, and it's part of their person to be able to know where they came from and to be a whole person. And we really appreciate that this is happening. And to Tuhune, we feel so lucky to have Mikhail as part of our lives and to have him as our son. And he is such a wonderful kid, and I just really want her to know how fantastic he is and how loved he is. And I want to also just to say that we hope she is doing well, and we would really like to know about how she is doing. Maybe she has children because she was young. Maybe Mikhail has more siblings, and we would love to connect, to know all that information and to see how she's doing, and just to know that she's okay. Mm-hmm. And that we can answer that question for Mikhail so that he isn't always wondering about it all the time, and we really just are so happy that we have this opportunity to do this. Okay. And to try to find her. And okay. It's wonderful that everyone is helping us so much. Yes. Thank you. Thank you. Yes. I think she pretty much covered everything I wanted to say, except just to Tuhune, I just want to say thank you for bringing Mikhail into the world, and to let you know it was a really good decision, and that he's a beautiful boy full of love and happiness, and I'd like her to be able to know how well he's doing and how loved he is and how much love he has to give other people. And to you, thank you so much for this opportunity to share our story. Yeah, you are welcome. ተቀብለናል። እናመሰግናለን። Even Mikhail is nervous. He does actually talk about her and ask questions, and all the time he's just quite nervous today. Yeah. It's hard to talk on camera. Totally understandable. So yeah, we pretty much covered everything. I think there is. So we hope that something comes out of this interview. We've had a couple of stories that we got lucky with. So we hope that you guys would be like the next ones, and we really hope that we get to hear some good news about this. ጥሩ ቆይታን ያደረግነው ይሄንን ታሪክ የሰሙ ስለ ጉዳዩ መረጃም ያላቸው ሰዎች እንደወትሮ ሁሉ ያካፍሉናል ብለን እናምናለን። በኢትዮኢንፎ
ሚዲያ የዝግጅት ክፍል አድራሻዎች ቢጠቁሙን እጅግ በጣም ደስ ይለናል። መልሰን እንግዲህ በደስታ ለመገናኘት ያብቃን ብለን ይሄንን ፕሮግራም እንቋጫዋለን። ከልብ ነው የምናመሰግነው። እንግዲህ ሁሉንም በያሉበት እግዚአብሔር ያክብርልን ብለናል። በጣም እናመሰግናለን። እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።